የአፍሪካ ሀገራት መሪዎችና መንግስታት የሚሳተፉበት 35ኛው መደበኛ ጉባኤ ከፊታችን ጥር 28 ጀምሮ በመዲናችን አዲስ አበባ የሚካሄድ ሲሆን በተጨማሪም የአፍሪካ ሀገራት ሚኒስትሮች የሚሳተፉበት የሥራ አስፈጻሚዎች ጉባኤ ደግሞ ከጥር 25 2014 ጀምሮ ይካሄዳል። ይህ የአፍሪካ ትልቁ ሁነት በአዲስ አበባ በዚህ ወቅት መደረጉ ደግሞ ለሆቴሎችም ሆነ ለተለያዩ ተቋማት ፋይዳው የጎላ ስለመሆኑ ይነሳል። በተለይም ስብሰባውን ብለው የሚመጡ ዜጎች ቆይታቸው ያማረ እንዲሆን ከሆቴሎች የተለያዩ ስራዎች ይጠበቃል። ፋና ቴሌቪዥንም ተዘዋውሮ ቅኝት ያደረገባቸው ሆቴሎች ዝግጁ ሆነው እንግዶቻቸውን እየጠበቁ መሆኑን መመልከት ይችላል። እንግዶቻችንን ተቀብለን ስለ ሀገራችን ይህንን ስብሰባ ማድረግ እንደምችል ኢንተርናሽናል የደረሱብንንም ተጽዕኖዎች በዚህ በአፍሪካ ህብረት ስብሰባ ሙሉ ለሙሉ እናጠፋለን ብለን እናስባለን። በጉጉት እየጠበቅነው ነው። በሰላም አርፈው ሰላማዊ ሀገር መሆኗን አይተው ተደስተው የሚሄዱበት እንዲሆን አድርገን ለመቀበል ዝግጁ ነን እኛም ማለት ነው። ታዲያ በዚህ ወቅት ሀገራችንን ለምታስተናግደው የአህጉሪቱ ትልቅ ሁነት መሳካት በከተማው የሚገኙ ሆቴሎች የራሳቸው አስተዋጽኦ ይኖራቸዋል። በተለይም ደግሞ በአፍሪካ ህብረት ስብሰባ ላይ የሚሳተፉትን እንግዶች ፍላጎታቸው የተጠበቀና ቆይታቸው ያማረ እንዲሆን ስራ መስራት ይጠበቃል። መምጣታቸው ከሚያስገኘው የኢኮኖሚ ፋይዳ ባሻገር በመካሄዱ እንግዲህ የምናገኛቸው ቤኔፊቶች ብዙ ናቸው። ኢኮኖሚካሊ ምንም ጥያቄ የለውም። ኢኮኖሚካሊ በጣም ከፍተኛ ዶላር ነው የምንሰበስበው። ሁለተኛ ሶሻል አስፔክቱ እንግዲህ አልተጠቀምንበትም፣ የእኛም ሀሳብ አልተጠቀምንም። ለምሳሌ ከረጅም ኮንፈረንስ በኋላ የመጣን ሰው ማታ ላይ ቡና አፍልተ ሪሴፕሽን አካባቢ ላይ ትንሽ ደግሞ ፈታ እንዲሉ አስፈላጊ ከሆነ ምናልባት ማሲንቆ ጠርተ ያሉትን ነገሮች እንደዚህ ከዛ ከረጅሙ አታካሽ ስብሰባ ላይ ትንሽ ሪከቨር አድርገው ሪላክስ አድርገው ወደ አልጋቸው የሚሄዱበትን ነገር ፈጥረናል። በተለይ በሆቴል ዘርፉ የሚነሳው ሌላው ጉዳይ የዋጋ ሁኔታ ሲሆን በዋናነትም የሚሰጡት አገልግሎትና የሚጠይቁት ዋጋ አለመመጣጠኑ ይነሳል። እንዲህ ያለው ችግር ደግሞ ከሆቴሎች ባሻገር የሀገር ገጽታ ግንባታ ሂደት ላይ የራሱ አሉታዊ ተጽዕኖ ስለሚኖረው ሆቴሎችም የተመጣጠነ ዋጋ ይዘው ስለመቅረባቸው ይገልጻሉ። ትንሽ የተጋነነ የዋጋ ጭማሪ እያሳዩ ነው። ያ ደግሞ ተገቢ ነው ብለን አናምንም። እንግዳ በሚመጣ ጊዜ ተመጣጣኝ የሆነ ሊያተርፍ የሚችለው ዋጋ ይታወቃል። የአንድ ሩም ዋጋ 80 ሸጥ የነበረው 160 ሸጦ 160ም ደግሞ የሸጦ አልጋ ደግሞ 70 አልጋ ሲሆን ትንሽ ለሀገር ያለውም ኢሜጅ አሁን ለሆቴሉ ከሆቴሉ አልፎ የአልጋው ኢሜጅ አይደለም የሀገሩ ኢሜጅ ወደሚለው ይቀየራል። ጉዳዩን ከአልጋ አንስተው ወደ ባንዲራ ነው የሚቀየሩት። ይሄ ስብሰባ የሀገራችንን ገጽታ ሙሉ ለሙሉ ይለውጣል ብለን የምናስብበት ገጽታ ስለሆነ በዋጋ ምክንያት ደግሞ ሌላ ገጽታን መፍጠርም ስለማንፈልግ የተሻለ ዋጋ ሰጥተን ከሰርቪሳችን ጋር ሊመጣጠን የሚችል ሰርቪሳችንን ሊገልጽ የሚችል የተሻለ ዋጋ ሰጥተን ጥሩ ዋጋ ሰጥተን እንግዶቻችንን አስደስተን ወደ የመጡበት እንልካለን ብለን እናስባለን። ስለዚህ በዋጋ ደረጃ ከዚህ በፊት ከተደረጉ ዋጋዎች የተሻለ ዋጋ ሜቢ ከኖርማል ዴይስ ከምንሰጣቸው ዋጋ ብዙም ያራቁ ዋጋዎችን ጂም አለን። እንደገና ቁርስን ተጨማሪ ያደረገ አገልግሎት ነው የምንሰጠው፣ ቢኤንድ ቢ ማለት ነው። ስለዚህ እነሱን በተመጣጣኝ ዋጋ ከስተመሩ በሚወደው መንገድ በተለመደው መንገድ ነው የምናቀርበው። እስካሁን ድረስ በእንደዚህ አይነት መልኩ ኮምፕሌን ቀርቦብን አያውቅም። እስካሁን የመጡ እንግዶቻችንም ብዙ አብረውን የሚሰሩ ድርጅቶች፣ የውጭ ድርጅቶችም አሉ ደስተኛ ሆነው እንደውም ተመላልሰው እየመጡ እየተገለገሉ ያሉበት ሁኔታ ነው ያለው። ከሆቴል አገልግሎት ሰርቭ ሰጪ ተቋማት የሚጠበቀው ሌላው ጉዳይ ደግሞ የኮቪድ-19 ፕሮቶኮል ጉዳይ እንዲሁም የጸጥታና ደህንነት ጉዳይ ሲሆን በተለይ ሆቴሎች ለደንበኞቻቸውም ሆነ ለተገልጋዩ የሚሰጡት አገልግሎት ላይ ከወትሮ በተለየ መልኩ ትኩረት ማድረግና መስራት የሚጠበቅባቸው ወቅት ላይ ናቸው። ኮቪድ-19 ፕሮቶኮል ሳኒታይዘር፣ ማስክ እናስቀምጥላቸዋለን በየሩሙ። እዛ ውስጥ ያለ ነገር አንደኛው የአወጣ ነው ኮቪድ-19 ፕሮቶኮል ማስክም ሳኒታይዘርም እንዲቀመጥ። ሆቴሉ ጸጥታን በተመለከተ ሴኩሪቲው ሰርቪሊያንስ ካሜራው ይሰራሉ። ከደህንነት አንጻር ስነሳለ የዚህ የሲሲቲቪ ካሜራ በየፍሎሩ ሎቢም ላይ ከእንደገና ደግሞ በውጭም በኩል የደህንነት ካሜራዎች አሉ ሆቴሉ ላይ የተገጠሙ። በተጨማሪ ደግሞ ከዚህ ከኮቪድ ፕሮቶኮል አንጻር ያው አሁን ኮቪድ ፕሮቶኮል ኮቪድ-19 ስቲል የተለያየ ችግሮችን ሀገራችን ላይ በኢኮኖሚውም ደረጃ በጤንነትም ደረጃ እያስከተለ ስለሆነ ከዛም አንጻር ለኮቪድ ፕሮቶኮል ያስፈልጋል ተብሎ የሚታሰቡ ነገሮችን ሁሉ ተዘጋጅተን እንግዶቻችንን ለማስተናገድ ዝግጁ ሆነን እየጠበቅን እንገኛለን። ከኤርላይንስ ዌልካሚንግ ጀምረን ሳኒታይዜሽን ሩም ላይም ክሊኒንግ ማድረግም ሆነ ሃውስኪፒንጎችም ላውንድሪ ላይም ኤቭሪ ስቴፕ ለእነሱ ብቻ ሳይሆን ለኤዩ የሚመጡ ብቻ ሳይሆን ለሁሉም